سلام كوندنا متاتشو لاني تفصمال بروغرام انغراي ناي زاري 43 قانون تمرتاچن نجي متاتشالهوي سل اسوم يميملكتو سل لبام سوتش نا سل سنف سوتش ناتشو نزي عينت سوتش تقارانيوش ناتشو سنف يما يستول اغزابيرن قال يما يدامت لاغزابير تزاز يليل ما اغزابيرن تزاز يما يكتل فرا اغزابير يليلو معناتنو مصحف قدوس لا يميلو لبام سو دومو مياستاول بطبب يميملالس اغزابيرن قال يميا دامت يميسما لاغزابير قال انت بوتا يميسط بهوتو لاي اندغنا دومو بماستاول بفقر يميملالس سوتش ناتشونا انزيهن تقاراني يهونوتن عينت سوتش زاري بطلق نايوالن سورم متاغينوت ماتيوس وينجيل مراف 7 كقطر 24 اسك 27 يبالو قال تمسرچي نو يزاريون تمرت يما قربلاچو ليلو دمو بهولتنيا تيموتيوس مراف 3 نو بسو زورياوچ يتتقالله نو تمرت يزاري نا اغزابير بمياستمرين غيزي انت يلبامن سوتشننا يسنف سوتشن ባህሪያቸውን ለማውጣት በእነዚህ በሁለቱ በነገርኳችሁ መራፎች ውስጥ በተመሰረተ አድርጌ እንት ነጥቦቹን ይዤ መጥቻለሁኝ እና ተወዱታላችሁ ብዬ አስባለሁኝና ግን መጀመር ምፈልገው ዛ ማቴዎስ ወንጌል ምዕራፍ 7 ከቁጥር 24 እስከ 27 ላንብብላችሁ መጀመሪያ ጌታ ኢየሱስ ክርስቶስ የተናገረው ቃል ነው እንግዲህ ምን አለ ቃሌን ሰምቶ የሚያደርገው ሁሉ ቤቱን በአለት ላይ የሰራ ልባም ሰውን ይመስላል። ቃሉን ሰምቶ የሚያደርገው ሰው ልባም ሰው ይባላል ነው ማለትና ይሄ አይነቱ ደግሞ ልባም ሰው ቤቱን በአለት ላይ በድንጋይ ላይ የመሰረተን ሰው ይመስላል ብሎ በመሳሌ ነው የነገረን። ከዛ እንዲህ አይነት አለት ላይ የተሰራ ቤት ብሎ ይተነትናል አለት ላይ ተሰራ ቤት ዝናብ ቢመጣበት ቢወርድ ይላል ጎርፍ ቢመጣ ነፋስም ቢነፍስ ያንን ቤት ቢገፋው በአለት ላይ ስለተመሰረተ አልወደቀም ይለናል። ተቃራኒው ደግሞ ሰነፍ የሆነን ሰው ደግሞ ብሎ ይጣክስልናል። እነዚህ ሰነፍ ሰዎች ደግሞ የእግዚአብሔርን ቃል ይሰሙና የጌታ ኢየሱስ ክርስቶስን ቃል ይሰሙና ግን አይታዘዙትም አያደርጉትም እና ይቀጥላል አንባዋለሁኝ እንዲህ ይላል ቃሌን ሰምቶ የማያደርገው ሰው ሁሉ ቤቱን በአሸዋ ላይ የሰራ ሰነፍ ሰውን ይመስላል። ሳንድ ላይ አሸዋ ላይ ቤት አይሰራም። ለምን አሸዋ ተበተፈጥሮ እንዲ የተበተነ ዝናብ ንፋስ ሲመጣ የተፈረፈረ የሚወርድ ነውና መሰረቱን ዛ ቤቱን የቤቱን ሰው እነዚህ ሰነፍ የሆነው ሰው ቤቱን በአሸዋ ላይ ወይ በሳንድ ላይ ካደረገ እንደሚፈርስ ንፋስ ጎርፍ ዝናብ ሲመጣ እንደሚአዋራ እንትኑን አሸዋውን ወይም ሳንዱን እየፈረፈረ ይወስዳል ቤቱንም ያፈርሳል ማለት ነው። እና እንደነዚህ አይነትን ሰው ይመስላል ሰነፍ ሰው ማስተውል ሰው ጠንካራ አይደለም መሰረቱ ጠንካራ አይሆንም እንደ ድንጋዩ እንደ ተመሰረተው ቤት አሸዋ ላይ ተመሰረተው ቤት ጠንካራ አይሆንም። ስለዚህ ዝናብ ቢመጣ አለ ጎርፍም መጣ ነፋስም ነፈሰ ያንን ቤት መታው ይላል ወደቀም አወዳደቁም ታላቅ ሆነ አይነሳ በቃ ንፋሱ ዝናቡ ሲመጣ ጎርፉ ሲመጣ ቤቱን አስወደቀው ይላል። ሲወድቅ ደግሞ በቃ ድቅቅቅ ነው ያለው ብልሽትሽት ነው ያለውና አወዳደቁ ታላቅ ሆነ ይላል። እንግዲህ አሁን እዚህ ጋር ምሳሌ ሊሰጥ የፈለገው ስለ ቤት ሳይሆን በምሳሌ በቤት አድርጎ ተጠቀመው እንጂ እኛን ማለቱ ነው። እኛ ሰዎች ስንባል የእግዚአብሔርን ቃል ምናዳመጥና ምንታዘዝ ከሆነ እንደነዛ ልባም ሰዎችን ነው ባላለን። በዛ ላይ ደግሞ ልክ እንደዛ ቤት በአለት ላይ እንደተመሰረተ በድንጋይ ላይ እንደተመሰረተ ቤት
تنكرن نقو مالن مالتنو يفلق مكرا بيمتع بشتا بيمتع تقداروت بيمتع بأمنات سنتن بكزيابير قال مسارت قادقن مسارت هاتشن بكزيابير بيسوس كريستوس قال كتمسارت يسون قال قدام تنكونا كريستن ناتشن يجمرنو يفلق مكرا تربا تلاتشا بيمتع بن ماتعت بيمتع مسدد بيمتع عنو فرارسم عنو ودكم بس أنا أتنقوم على لك عند زندريتو بدنجاي لين ده تمسرة تويت أنكرن بكريستن عشان نقوم على إنه مالتنا جن يجزاهم قال يسوع كريستوس بس أنقال وأنا توقال سنقال ما نتعزز جن كهونة ما كرابة ميمت عبد كذي سدات سمتة شجر سمتة تلاشى بتلاقي بسيت عن ما برتين وتشوتش እኛ ጋር መጥቶ መሰናክል ባደረጉ ቁጥር ፍርክርክስ ነው የምንለው ማለት ነው። እንደዛ እንደ አሽዋ ላይ እንደተመሰረተ ቤት አወዳደቃችን በጣም ከባድ ይሆናል። ተመልሰን ልንነሳ አንችልም። ምክንያቱም እምነታችን በእግዚአብሔር ቃል ወይም በኢየሱስ ክርስቶስ በሰጠው ቃል መሰረት ስላልተጣለ ማለት ነው። አሉ መሰረታችን ሆኖ ቤትን እንደሚይዘው መሰሶ ሆኖ ያቆይናል ማለት ነው። እና ንፋስ ችግር መከራ የሚያሳዩት እነዚህ ንፋስ ጎርፍ ዝናብ የሚለው ችግር መሰደድ መጠላት መራብ በክርስትና ስም በእግዚአብሔር ልጅነታችን በሱ ስም ስንባል በኢየሱስ ክርስቶስ ምክንያት በማመናችን ብዙ መከራ ቢደርስብን መስቀሉን ትንሸከም እንደዚህ አይነት መከራዎች በሚመጡበት ጊዜ አንፈራረስም አንወድቅም ነው ማለት እና የከዚህ ውስጥ እንድታዩልኝ ፈልገው ልባም ሰዎች ቃሉን ይሰሙና የእውነት የዘላለም ህይወት ቃል ህይወት የሚሰጥ ቃል ስለሆነ በውስጣቸው ይሰውሩታል ይኖሩበታል መልካም ፍሬ እንዲያፈሩ ቃሉ ላይ መሰረታቸውን ያደርጋሉ ማለት ነው። ሰነፍ የሆኑ ሰዎች ግን ባንድ ጆሮአቸው ሰምተው በሌላው ነው የሚያፈሱት አይታዘዙም የምታዘዝም ልብም አይኖራቸውም ለቃሉም ደግሞ ማስተዋል አይኖራቸው ይችላልና መልካም ፍሬ በዚህ ባለማስተዋላቸው የተነሳ መልካም ፍሬ አያሳዩም አይታይባቸውም ግን መልካም እነዛ ልባም ሰዎች ግን መልካም ፍሬ ያሳያቸው ይታይባቸዋል መልካም ፍሬ ሲባል እንደገና አሁንም በመሳሌ ነው ዛፍ አይደለንም ሰዎች ዛፎች አይደሉም ግን እንደገና የመልካም ፍሬ ታፈራላችሁ ልባም ሰዎች መልካም ፍሬ ያፈራሉ ይላል መልካም ፍሬ ማለት ተግዳሩ እንትን ተግባራችን ስራችን ማለት ነውና ሚታይብን ባህሪያችን መልካም ሆነ ይሆናል እነዛ ባህሪዎች ሚታዩት በእኛ በፍቅር እንታይ እንገለጣለን መውደድ እንችላለን ትግስት ይኖረናል ይቅርታ ይኖረናል ከሰው ጋር በመኖርበት ጊዜ በሰላም ነው የምንኖረው እነዚህ የሰው የመልካም ሰዎች ወይም የመልካም ወይም ደግሞ የልባም ሰዎች ፍሬ ነው እነዚህ የሚታዩበት መልኩ እንደዚህ በእንደዚህ አይነት ነው የሚታዩት በፍቅር በሰላምነታቸው በትግስታቸው በይቅርታነታቸው ደግና ቸር ይሆናሉ ደግ ይሆናሉ ለድሃ ይራራሉ ለሌለው መስጠት ይፈልጋሉ ያካፍላሉ እና እንደዚህ አይነት እግዚአብሔርን እውነት መናገር ነው የሚፈልጉት በሐሰት አይመሰክሩም እነዚህ ሁሉ የመልካም ሰዎች ፍሬዎች ናቸው እውነት ነው ምናገኝባቸው ታማኞች ናቸው መሸንገል አያቁም አይሸነግሉም ወስሐሰትን አይናገሩም እና እንትኖች ናቸው አመስጋኞች ናቸው እግዚአብሔርንም ደግሞ በጣም ያመሰግናሉ በቅድስና ይመላለሳሉ በኃጢአት ደስ አይላቸውም ይሄ ሁሉ ፍሬያቸው ነው እና ለእግዚአብሔርን ይፈራሉ እግዚአብሔርን በመፍራታቸው ደግሞ ከእግዚአብሔር ቃል ስለሚያዳምጡ ጥበብን ከእግዚአብሔር ቃል ጥበብን ያገኛሉ በእግዚአብሔር ያላቸውን ትዛዛቶች ይፈጽማሉ በእግዚአብሔር ቃል ይመላለሳሉ የእግዚአብሔርን ፈቃድ በህይወታቸው ውስጥ ላይ ይቀበላሉ ያደርጋሉ
እና እንደዚህ አይነት እና በቅድስና ይመላለሳሉ ቅኖች ናቸው እነተኞች ናቸው እና እነዚህ በሙሉ የመልካም ወይም የልባም ሰዎች ስራ ነው እነዚህ ምናያቸው በእነዚህ ነው ምንለያቸው ማለት ነው የሰነፍ ሰዎች ደግሞ መልካም ፍሬ ማፍራት አይችሉም እና መልካም ፍሬ ማፍራት ስለማይችሉ ሁሌ በቀናት ነው የሚገለጡት ትቢተኞች ናቸው ትምክተኞች ናቸው ራሳቸውን ነው ከፍ የሚያደርጉት ለሌላው አይራሩም ለደሃ ያዝኑም ንፉጎች ናቸው ስስታሞች ናቸው ይከዳሉ ከዳተኞች ናቸው ገንዘብን ደግሞ ከሰውም ከእግዚአብሔርም የበለጠ ገንዘብን ይወዳሉ እውነትን መናገር አይፈልጉም በቅድስና አይመላለሱም ኃጢአትን አመጽን ነው የሚያሳድዱት እንደነዚህ አይነት ሰዎች እና ራሳቸውን ደግሞ አይገዙም ራሳቸውን ካለመግዛታቸው የተነሳ በቅድስና መመላለስ አይችሉም ኃጢአተኞች ናቸው ማለት ነው ራስ ተኮሮች ናቸው ራሳቸውን በጣም ይወዳሉ ከሰው ጋር በሰላም መመላለስ አይፈልጉም ከሰው ጋር በሰላም መኖር አይፈልጉም ሁሌ ሁከተኞች ናቸው በራሳቸው አስተሳሰብ ነው መደገፍ የሚፈልጉት እርቅን አይወዱም መጣላት ነው ከሰው ጋር የሚፈልጉት መፎካከር በቀልን መከታተል መበቀል ሰውን ይፈልጋሉ ለራሳቸው ትልቅ ቦታ ነው እና ክብር ነው የሚጠሙት እና እንዲህ አይነት ነገር እናባቸዋለን እነዚህ ሰዎች ብዙ ጊዜ የራሳቸው ይሄ መልካም ፍሬ ካለማፍራታቸው የተነሳ በደንብ ይዞ መሰረታቸውን አያቆያቸውም እና ያላቸውንም ግንኙነት ከሰውም ጋር ወይም ከእግዚአብሔር ጋር ግንኙነታቸው በጣም የፈረሰ የተበላሸ ነው እና ልክ እንደዛ አሸዋ ላይ የተመሰረተው ቤት እንደሚፈርሰው ፍጻሜያቸው አያምርም ከእግዚአብሔርም ጋር አይስማሙም ከሰውም ጋር አይስማሙም እና ሁሌ ራስ ተኮር ስለሆኑ መጨረሻ እንደዚሁ ከንቱ ህይወት ነው የሚኖሩት እና መጨረሳቸው አያምርም ልላችሁ ነው እና እነዚህም ሰዎች ልክ በቃ በአሸዋ ላይ ቤት እንደሚፈርሰው ቤት ናቸው ነው የሚለን ቲቶ ምዕራፍ 1 ከቁጥር 15 እንደዚህ የሚል ቃል አለ ሁሉ ለንጹሆች ንጹህ ነው ይላል ነዛ ልባም ሰዎች ብዙ ጊዜ አስተዋሽ ስለሆኑ በቅድስና በእውነት በመልካም ነገር ስለሚመላለሱ በፍቅር ስለሚመላለሱ ንጹህ ነው ልባቸው ቅን ነው ንጹህ ናቸውና እነሱ የሚመለከቱት ነገር ሁሉ ለንጹሆች ንጹህ ነው ይላል ግን ለርኩሳን ለኃጢአተኞች ለአመጸኞች እርኩስ ነገር ለሚያደርጉ ሰዎች በሙሉ እና ለማያምኑ ሰዎች ይለናል ንጹህ የሆነ ነገር ምንም የለም በቃ አስተሳሰባቸው ሁሉ ተንኮል አመጽ ኃጢአት ክፋት ስለሆነ ምንም ንጹህ ነገር ማይታያቸው እነሱም ደግሞ ማረግ የሚፈልጉትም ተግባራቸውም ራሱ ክፉ ነው እና ለነሱ ህሊናቸውና አይምሯቸው ራክሷል ይላል በጣም የሚደንቅ ነውና ንጹህ ነገር የለም ሲያስቡ በህሊናቸውም በአይምሯቸውም የሚያስቡት ነገር ሁሉ በቀል ተንኮል መግደል ማሳደድ ቅናት ክፋት እና ትዕቢት ነው የሚያስቡትና አይምሯቸው ሆነ ህሊናቸው ራክሷል የረከሰ ነው ብሎ ነው እነዚህን ሰነፎች የሚነግረን እና እግዚአብሔር ይርዳን እስከ ስንፍና ይገላግለን ማንኛውም የስንፍና ባህሪዎች ሁሉም ያስጠላሉና እግዚአብሔር ከእንዲህ አይነት ባህሪ አችን ካለብን በሙሉ እግዚአብሔር በኃይሉና በብርታቱ ያራክፍልን እንዲህ አይነትንና ልባም ሰዎች እንድንሆን ላችንም መጸለይ ያለብን ትንሽ አጭር ጸሎት ልጸልይ ፈልጋለሁ በዚህ አጋጣሚ እግዚአብሔር አባት ሆይ ዛሬ ያስተማርከንን ቃል በሙሉ ልባችን እንቀበለዋለን እንደ ልባሞች ሰዎች ነን ጌታ ልባም ሰዎች
በፍቅር ነው የሚመላለሱት ቃሌን ሰምተው ያደርጉታል ብለህ እንዳልክ እኔ ጌታ የልባምን ልቦች እንድትሰጠን እንለምናለን። ልባም ሰዎች አድርገን ጌታዬ ስንፍና ማንኛውም ስንፍና በህይወታችን ውስጥ አይገኝ እኔ ጌታ ጥበብህን ሙላን ጌታዬ በመንታዘዝ እሺ ምንል ሰዎች እንድንሆን እርዳን። ለሌላው ምንራራ ለአይምሯችን እንዳይረክስ እኔ ጌታ አይምሯችን ህሊናችን እንደሰነፈ ወጭ ሰዎች እንዳይረክስ እኔ ጌታ በንጽህና በቅድስና እንድንመላለስ እርዳና አባታችን የንጹህ ልብ ተሰጠን ዘንድ እንማጸናለን። እኔ ጌታ በጽድቅ መንገድ ባንተ ልጅህን በማመን ቃልህን በማመን ለቃልህ ቦታ በመስጠት እንድንመላለስ እርዳን። እኔ ጌታ በጠባቡ መንገድ እውነትን እየተናገርን እውነትን እየመሰከርን ቃልህን እየመሰከርን በታማኝነት በቅድስና ህይወት በእርቅ ጌታ እንድንመላለስ እርዳን። ማንኛውም ተንኮል እኛ ውስጥ እንዳይገኝ እኔ ጌታ ልባችንን ቅን አድርግልን ትሁት እንድንሆን እርዳን። እኔ ጌታ ጸጋውን አብዛልን አመስጋኞች አድርገን እንደ ልባም ሰዎች አመስጋኝ አድርገን እኔ ጌታ ለድሃ ምንራራ እንድንሆን እርዳን። እኔ ጌታ ቃልህን ምናዳምጥበትን ጆሮአችንን ልባችንን ትከፍት ዘንድ እንማጸናለን። ጸጋውን አብዛልን እኔ ጌታ ሁሉም ምናየው ነገር ሁሉ እንደ ልባም ሰዎች እንደ ንጹህ ሰዎች ሁሉ ነገር በንጽህና እንድናይ እርዳን። ለንጹህ ሁሉ ነገር ንጹህ ነው የሚያውት አመለካከታቸው አይምሯቸው ህሊናቸው ስለሚል እኔ ጌታ ሁሉን ነገር በመልካም በፍቅር በነፃ መንገድ በነፃነት መልክ አንተ ነፃ ያወጣህን አምላክ በነፃ የሆነ ህሊና በንጹህ የሆነ ህሊና እንድናይ እንድንመለከት እርዳን። ነገሮችን ሁሉ የኔ ጌታ መልካም ፍሬ የምናፈራ እንድንሆን እርዳን። የኔ ጌታ መልካም ፍሬ የማያፈራ ሁሉ ቅርንጫፍ ይቆረጣል እሳት ውስጥ ይጣላል ይላል እና የኔ ጌታ እነዚህን መልካም የልባምን ሰዎችን መልካምን ፍሬ እንድናፈራ እርዳን። የኔ ጌታ ካንተ ቃሉን እንጠጣ ካንተ ቃሉን እንብላ አባታችን ልባችንን ይለውጠን አንተ ለዋጭ አምላክ ስለሆንክ ለውጠን ብለን እንለምናለን። የኔ ጌታ የቅንን እኔ ትሁት እንደሆንኩኝ ትሁት ሁኑ እኔ በልቤም ቅን እንደሆንክ ቅኑ ብለሃልና ቅኖች ሁኑ ብለሃልና የኔ ጌታ የቅንን ልብ እንድትሰጠን ቅኖች ደግሞ እግዚአብሔርን ስለሚያዩ አንተን ስለሚያዳምጡ በአንተ ምሪት ስለሚመላለሱ የኔ ጌታ የቅንን ልብ በልባችን ውስጥ አስገባ ዘንድ ሁሌ እንማጸናሃለን። የኔ ጌታ አመፀኞች እንዳንሆን እርዳን። አስተሳሰባችን በአንተ የተቀደሰ ይሁን፣ አይምሯችን በአንተ የተቀደሰ ይሁን ብለን ለመንን። በገናናው ልጅህ በጌታ በኢየሱስ ክርስቶስ ስም ጸሎታችንን ሁሉ ተቀበለን። አሜን።